Melody Note. The pupil appears, the one man is kidnapped. You are French. I'm French. I'm French. I'm French. ለጎረቤት ሀገሮች ደህንነት ሲባል አንድ ፈረንጅን ማገት ችግር የለውም ማለት ነው። አይደል? ሰውየው አበሻ እኮ ነው። እንዴ እንደፈለገው ይበላ? እንዴ ወለስ እንደሆነ? ፈረንጅ ነኝ አለ። ታዲያ ፈረንጅ ነኝ ካለ ፈረንጅ ነው ማለት ነው። ምን ነው? ምን ነው? መተሻፌ ላይ የምትጣጂው? ምን አለበት ባወራበት? እንዴ ምን አለበት ነገር ነገሯን ይሄ ምናምንዋን ከመልመድ ይሄ አገር መገንባቱን ብልጠገናውን ደህንነቱን እና ደግሞ በተጓዳኝ ይሄ መዳኒት መቀመሙን ብትለምድ ሶፊት ክፉ ደጋይ እናገሩኝ ችግርም ካለ ወደ ጓሮ ዞር ብለን አልተባባል አይደለም ሶፊት ለምን ተወሰውሽኛለሽ እጭ ያው ይሳቡኛል አልሰማም አሁን ለማንኛው ይሄ ነገር ሰው ይሁን በሽታዩን ካልተፈታ ከዚች ቤት ንግድቀላት በዛ ላይ ደግሞ ቋንቋችንን ወርሷል ይሄ ደግሞ ከተጠያቂነት አያመልጥም አቤት አቤት ዳፍ ቆረጥ እኔ ንግግር ቃል በቃል ቆረጥ ያጣቀሰኝ ታንበበጁ መጣፍ አንጻር እኔ ተሰማለህ ምን ተሰማለህ እንተ ምን መስሚያለህ ልጅ ይኸውልህ ያው አገሪቷን እንዲምልምል ያስደረጋችሁት እንደናንተ ያሉ ሆዳደሮች ናችሁ እ
ትሰማለህ? ይሄ ሰውዬ ይሄ ፈረንጅ ምጥ ወይም ደግሞ ይሄ የነጣጣ ሰውዬ እኔ ለሞት ነው የምልህ እንደገና ቅርጫ ከተፍተፍተፍ አርጌ ካልመረመርኩት ከዚህ ሀገር አይወጣም። አዎ እንደው ይሁ እቆ በየጣለም ቢሆን ይኖራል። አይ ምነው ዛሬ ድንቿና ቲማቲሟ ትንሽ አረስ አላለች? ተመጨመረኩ ነው ጎም። አህ ላይነት ላይነት ቆንጆ ነው ወገኖቼ ቤተሰቦቼ እንዴት ናችሁ? መጣሽ መጣችሁ? ምነው ትንሽ አትቆዩም ነበር? እኔ እምልሽ እንዴት ነው አዝናናሽ? ምንም አልተዝናናሁም። እንዴት ነፍስ ብሎ ሲያስቆጥረኝ ነው ምንም ይመለሰኝ? ምን ስራ ፍለጋ ነው እንደሄዳችሁት? ምን አውቃለሁ። ኖ የምርጫ ቦርድን የተፎካካሪዎችን የኛንም የፓርቲያችንን ቢሮ ሳስጎበኛት ነው ያልኩት። እድለኛ ነች። አይ እድለኛ እንደ ሎተሪ በር ሲያዝወርሽ ሁሉ ነው አይመለሰሽ። ራሷን እቺ ተመለሰችው እንዴ? ራስሽ አይደለሽ ተመለሽው? ካሌድኩ ብላ ራሷ ወደ ቤት ካሌድኩ ብላ ተመለሰች። ደሚክስ እንደው አይደብር? እቺ ነው መሰለሽ ከረሜል ላይ ሆነች ልጅ በፀሐይ ዛ ስትንከራተት እንደው አያሳዝንም? ሶላር አረካት ነው ከረሜል ፋብሪካ ያለው ይመስል ከረሜል ላይ መስለኝ እንደው በቃ በራብ ልጣሃት ነው ያመጣሃት። አይ ምግብማ እኮ ጋበዘኝ። እሰይ እሰይ ምግብ ተጋበዘሽ መልካም። ለነገሩ እኮ ባይጋብዝሽም እድሜ ለጣትሽ አፍሽ እኮ አይቦዝንም። ልጎ ተረጋታለሽ። የት አባቱ ብብቱን ነቅተሽ ነው ያመጣሽልኝ? የማ ብብት? የኔ የኔ ብብት በምን ሂሳብ ነው የሚነጨው? እኔ ብር የለኝማ። የመብራት ክፍል ያሉኝን ከፈልኩት። ወልዬ እንዴ ቋጠር የመብራት ክፍል ብዬ ላኩን ገንዘብ እንዴ? የእርሶ ነው እንዴ? እንዴ ታዲያ ማን ነው? የመብራት ኃይል ነው እንጂ ማለት አለ። ንፋስ ነው ንፋስ በመስኮት ሲገባ እንዲሁ አንዳንዴ ደግሞ መንፈስ ነው። ለይ ክፍል አዎ አንተ ክፍል መንታን ዝም ብለን አስቀምጥ። ዝም ብላቸው ሰው አግተው ሰው የኛ ፓርቲ ከእገታ ያስወጣል ያስለቅቃል ይያልን። እናንተ እዚህ እኔ ቤት ታገታላችሁ? አሁን ትፈቱታላችሁ አትፈቱት? አቤት ታዲያ እንዴ አንተ እኮ ትክክል ነህ። እውነቴ ነው ትክክል ሆነ ባታቅም። ስማ አፈናውንም እገታውንም ሙገታውንም እናንተ ናችሁ የምታውቁት። የሰው ሰው አግተው ቁጭ ብለው ሲያወሩ ያፉ እና ጋደም ብዬ ላውራልህ አይ ዲዩቲ ፍሪ አስገብታችሁ እየቀለባችሁት ነው። እሱ ከተመቸ ይቀመጥ። እናንተ ምን ያከራክራችኋል? ሆ እንደው ፖስቺ ዛሬ ይው ጉድ ነው የሚመጣው። ጉድ እኔ ሽራ አረጋለሁ።
አንተ ደግሞ እንደው መጀመሪያ ሸሩን በተውክ አሁን ትፈቱታላችሁ አትፈቱትም ያው ስማ እኛ ለሀገር ደህንነት ሲባል ነው ማቆያ ክፍል ያስገባ ነው አይደለም እንዴ አው እነዚህ ፈረንጆች አንዳንድ ማይረባ ነገር ይያመጡ የለገሱን ስለሆነ ይሄ ደግሞ ምን ይወ እንደመጣናቀም ስለዚህ መዳኒት ፈጠውት መዳኒቱ ደግሞ ያብሰለሰለ ያብሰለሰለ ተሚያወጣለት ማረፊያ ክፍል አስቀመጥኩት በቃ ይሄን ይሆነ ማቆያ ምንም አይሰራም አሁን ጊዜ የለም አሁን ፖስቹ ነገር ሳይመጣ ጉዳዩ ወደ ብሄር አቅጣጫ ሳይሄድ ብሄሩ ምንድነው? ሳይ ብሄሩ ምንድነው? እናንተ ብሄር እንጂ ሀገር አታውቁ። ድምጥ ሰማችሁ? ወጣለት እኮ እምቢል ነገር አትመጡ ወይኒ ማም ደስ ሲ ፈረንጅ ነው እንኳን አገታችሁት ዳድ አለ ፈረንጅ እኮ ደግሞ ያለ እሱ መድሃኒ ያለ ድድሽን ያርገፈው ግነት የለም ልጅ ሙቅና ጣትሽን እንደጠባሽ ትኖሪያለሽ ታትል ትክ አቤት ፊቱን አያችሁ የተቀቀለ ቲማቲም መስሏል እኮ እኔ የምልህ እሽንት ቤት ውስጥ ወንብ ነው ደማሚት ነው የጨመርከው ዷ ያለው እኔ ደግሞ እኮ አንጀት ማብሮ ዝርግፍ ያለው ነው መሰለኝ አይዞ ያው ተውሃላ ስድስት ተውልድ ነው በቃ ተበሽተው ነጻም ይሆነው ወዳዲቴ አቃ